ናችሁ የንግስተ ሳባ ቤተሰቦችን? ያለው እግዚአብሔር የተመሰገነ ይሁን። ሁሉም ሰላም ነው ኔጋ። ዛሬ መልሰን በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ ላሳያችሁ የፈለኩትኝ ወይ ሼር ላረጋችሁ የፈለኩትኝ ቤት ውስጥ የሰራሁትኝ የግድግዳ ጌጥ ናት። ለዚህ የተጠቀምኩትኝ ባርቢኪው ስጋ ምን የሰካን የምንጠብስበት እንጨት ስቲኪን የሚመስለው ነው። ይሄ ትልቁ ማለት ነው እና ካርቶን በምንፈልገው ሳይዝ ግን በሰርክል በክብ ቆርጫለሁኝ እና የተጠቀምኩትኝ ለሁሉም ማጣበቂያ የሚሆን ኦል ፐርፐዝ የሚሆን ማጣበቂያ የሚሆን ግሉ ማለት ነው። እሱን የተጠቀምኩትኝ በጣም ቀላል እና በጣም ረጅም ጊዜ ራሱ ረጅም ሰዓት የማይፈጅ ማለት ነው። እኔ ትንሽ ስራም ስለጀመርኩኝ አንዱ ለቀን ፈጅቶብኛል ማለት ፍሪ ሰዓት ሳገኝ ነበር ስሰራ የነበረው። ቤት የምቀመጥ ሰዓት እንደ ድሬ ቢሆን ግን በአንድ ቀን የምጨርሰው አይነት እንትን ነው ማለት ነው። በጣም ቀላል ነው። ለማሳመሪያ ደግሞ የተጠቀምኩትኝ የተሰበረ መስታወት ነበረኝ። እሱን መጨረሻ ላይ ታዩታላችሁ። ለጌጥ የተጠቀምኩት መሀል ላይ እሱን ነው ማለት ነው። ስራችንን እንደዚህ በምንፈልገው እንትን በማጣበቅ እንጀምራለን ማለት ነው። ምስሉ ላይ እንደምትመለከቱት እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በትህትና ጋብዛለሁ ማለት ነው። አንድ መስመር ከያዘልን በኋላ ከዛ በኋላ ለመሰካከል ለመለጠፉ ማለት ነው። እንጨቶቹን በጣም ቀላል ነው፣ ግን እንዳይንሻፈፍብን አንድ እንደዚህ የመጀመሪያዎቹን የምንለጥፋቸውን ስትሬት ቆንጆ አድርገን ከለጠፍ ነው ከዛ በኋላ ያሉትን ዝም ብሎ በክፍተቱ መሀል ላይ ማስገባት ነው። እኔ በነገራችን ላይ ሙያው ኑሮኝ ወይ እንትን ብዬ አውቄ ሳይሆን የምሰራው ቤት መቀመጥበት የነበረ በወሊድ ሰዓት ቤት እቀመጥበት በነበረ ሰዓት ላይ ቁጭ ከሚል ሞክር ነበረና በዛው ነው የተለማመድኩትኝ። በዛው አንዴ ሁለቴ ከሰራችሁት በኋላ እውነት ነገር ለመናገር በጣም ነው ደስ የሚለው። በጣም ነው ሱስ የሚሆነው። በጣም ነው ደስ የሚለው ራስን ቢዚ ለማድረግ ማለት ነው። ቤት ውስጥ ለምንቀመጥ እናቶች ማለት ስራ ፈተን በእርግጥ አንቀመጥም ከልጅ ጋር በጣም ነው የሚከብደው። ግን ያው ራስን ቢዚ ለማድረጊያ ለመዝናኛ ባለን ሰዓት መጠቀም እንችላለን ማለት ነው። ሁሉን ነገር ሰርተን ከጨረስን በኋላ ቤታችንን ላይ አስቀምጠነው ወይ ለምንወደው ሰው ለምንወዳቸው ጓደኞቻችን ስንሰጣቸው በጣም ደስ የሚል ስሜት አለውና በጣም አሪፍ ነው። የእጅ ስራዎች እኔ የእጅ ስራ በጣም አድናቂ ሆኛለሁ። በጣም ነው የምወደው እና ሁላችንም ቤት የምንቀመጥ እናቶች እንደዚህ ራሳችንን ቢዚ ብናደርግ እናቶች ብቻ ሳይሆኑ የተለያየ ትምህርት ሲዘጋም የረፍት ሰዓትም ሲሆን ራሳችንን በተለያዩ ነገሮች ቢዚ ብናደርግ በጣም አሪፍ ነው ብዬ አስባለሁኝ። እና እንደዚህ አድርገን በደንብ እየጠቀጠቅን ማለት ነው እንለጣጠፋቸዋለን እንጨቶቹ ማለት ነው። እንጨታችንን እንደዚህ ጠቅጥቀን ከጨረስን ወይ ለጥፈን ከጨረስን በኋላ ከደረቀ በኋላ ማለት ነው አንድ 30 ደቂቃ 40 ደቂቃ ይፈልጋል በደንብ ቆንጆ ሆኖ እንዲደርቅ። ጌጦቹን በምንለጥፍ ጊዜ እንዳይላቀቅብን ያግዘናል። በደንብ መድረቁ እንዳይላቀቅ ማለት ነው። ማጣበቂያው በጣም አሪፍ ነው። በጣም አሪፍ ማጣበቂያ ነው ግሉ ማለት ነውና የምንፈልገውን ስፕሬይ ከለር መጠቀም እንችላለን። እኔ ጎልደን ነው የመረጥኩኝ። ከፈለግን ብላክ የፈለግነውን አይነት ሲልቨር ብዙ አይነት ከለር ስፕሬዎች አሉ፣ እነሱን መጠቀም እንችላለን። እና እሱን እንደዚህ አድርገን እሱንም ካደረቀን በኋላ እንደዚህ ስፕሬውን ካደረግን በኋላ የምንፈልገውን ጌጥ መለጠፍ እንችላለን ማለት ነው። በዛኛው በኩል በነገራችን ላይ ጌጡን
የፈለግነው መጠቀም እንችላለን። ለምሳሌ አሮጌ ሲዲ ካለ እነሱን በምንፈልገው ቅርጽ ቆራርጠን ማለት ነው። የባለፈው የአበባ ማስቀመጫ የሰራሁትኝ የሲዲ አይነት እንደሱ አይነት ሲዲ የምንፈልገውን አይነት ቅርጽ ተጠቅመን ቆራርጠን መሆን ይችላል። ከፈለግን የሚሸጡ ጌጣጌጦች አሉ የሚያማምሩ፣ እሱን መጠቀም እንችላለን። የፈለግነው እኔ የተጠቀምኩትኝ የመስታወት የተሰበረ መስታወት ነበር። እሱን የተጠቀምኩትኝ እንደዚህ በምትፈልጉት ትልቅ መስታወት የተሰበረን እሱን በምፈልገው እንትን አሳንሸው ማለት ነው። ከዛ ጥቅጥቅ መሀሉ ክፍት እንዳይሆን በደንብ ጥቅጥቅ አድርገን እንደዚህ እንለጥፈዋለን ማለት ነው። መሀሉ እንደዚህ ሆኖ ሲያልቅ እንደምታዩት መስታወት ነው ይኔ እና መሀሉ ሲያልቅ ደግሞ እንጨቶቹ ዙሪያው ላይ ለሁሉም ሳይሆን አንዳንዱ ላይ የሆነ እንትን እንዲመስል አንዳንዱ ላይ ብቻ ጣል ጣል አደርግበታለሁኝ ማለት ነው። የተረፉትን የመስታወት ስባሪዎች መሀል ላይ ዙሪያውን ከፈለግን ጫፍ ጫፋቸው ላይ ከፈለግን ደግሞ የፈለግነው ላይ ያምራል ብለን የምናስበው ላይ አረግበታለሁኝ ማለት ነው። በደንብ እየለጠፍኩኝ መስታወቶቹን እዚህ ላይ እንጨቱ በጣም ቀጫጭን ስለሆነ በእጃችን በደንብ እንዲጣበቅልን ጫን ጫን ማለት አለብን። ቀጭን ስለሆነ እንጨቱ እዚህ ጋር ትንሽ እያስቸገረኝ ነበር እንደመውደቅ እያለ እና መጨረሻ ላይ እንዲሆኗል ጌጣችን። እኔ በጣም ነው የወደድኩትኝ። እናንተም ተወዱታላችሁ ብዬ ተስፋ አድርጋለሁኝ። በለመድን ቁጥር በለመድኩኝ ቁጥር ከዚህ ተሻሉ በጣም ቆንጆ የእጅ ስራዎች እንደምሰራ እርግጠኛ ነኝ በራሴ እና መጨረሻው እንደዚህ ሆኗል። እኔ እንደነገርኳችሁ ከኢንተርኔት ላይ ያየሁኝ እንጂ እንደዚህ የመስራት ልምድ ምናምን ኖሮኝ አይደለም። ያየኋቸውን ነገሮች ነው እያሞከርኩኝ እና በዛው ቤቴንም እያሳመርኩኝ ማለት ነው እና ስራዬን በዚህ ጨርሻለሁኝ። የዛሬውን ቪዲዮን ማለት ነው። በጣም ነው ማመሰግነው ስለተከታተላችሁኝ። አዲስ ቤተሰብ ከዋላችሁ ቪዲዮን የምታዩ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። የኔክስት ሳባ ቻናል ያያችሁ ቤተሰብ ደግሞ ካላችሁ ቪዲዮን ከወደዳችሁት ላይክ አድርጉልኝ፣ ኮሜንት ማስቀመጥ አትርሱ። የዛሬውን ቪዲዮን እዚህ ጋር ጨርሻለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሁላችሁንም በጣም ነው ማመሰግነው። ፈጣሪ ሀገራችን፣ አለማችን፣ ሁሉንም ነገራችን ሰላም ያድርግልን። በጣም ነው ማመሰግነው። ሰላም ያገናኘን ባይ